Não foi! Parou! የታባቱ አሳም ጁንታ በለው አንተ ገብተውላችኋል ተጠግተዋችኋል ማለት ነው አንተ ድሮኑ እንዳይሆን ገብርኤል እንጃ ድምፁ ላይ ታለብኝ ብዬ ነው እንዴት ይታያል እርቆ ከፍታ እኮ አለው ከደመና በላይ ሊሆን ይችላል አለቀ ተባራሪ ቀረ አለቁላችሁ እንግዲህ ጀጁን ታደጋፊዎች ሰው ከፈረም አለቀላችሁ እንግዲህ አሁን የኛ ተራ ነው ማለት ነው እንግዲህ ሳሙላ ድል ለፋኖ ድል ለንቃሾች ድል ለጎንደር ልጅ ድል ለአማራ ድል ለኢትዮጵያ እናሸንፋለን ሳተ